ቅዱሳን እንዴት ከረማችሁ ፓስተር ሻው ነኝ ከኢትዮጵያ ወንገላዊት ቤተ ክርስቲያን አንድ ሀሳብ ይዤላችሁ መጥቻለው ይህንን ሀሳብ ሊገልጽልኝ የምችል ብዙ ጊዜ የምንነገር ምሳሌ ልጠቀም አፍሪካ ውስጥ ብዙ የዱር እንስሳት ባሉበት ቦታ አንበሳ ሁል ጊዜ ተነስቶ ማለዳ ማለዳ ዛሬ ምሳ ለማግኘት ከፈለግኩኝ ከትላንትናው ይልቅ ፍጥነተ መጨመር አለበት ይላል ይባላል የሜዳ ፍየል ደግሞ ዛሬ ላለመበላት በአንበሳ ከትላንትናው የበለጠ ፍጥነተ መጨመር አለበት ይላል አንዱ ለመብላት አንዱም ደግሞ ላለመበላት ይሮጣሉ መሮጥ ብቻ ሳይሆን ደግሞ ከትላንትናው ይልቅ ዛሬ ሩጫቸው የፈጠነ መሆን አለበት እኛም የሰው ልጆች ብዙ ጊዜ ስንሮጥ ነበረ ከትላንትናው ዛሬ ደግሞ ፍጥነታችን መጨመር እንዳለበት እያሰብን ብዙ ጊዜ በሽቅድምድም ላይ እንዳለ ሰው እንሮጣለን ይሄ ሩጫ ደግሞ ምናመጣ ብዙ ፊዚከል በአካል እንደዚሁም ደግሞ ኢሞሽና አድክሞናል ብዙ ሰዎች ይህንን ስናገሩ እንሰማለን ይሄ ድካም ደግሞ ስራ ከመስራት የመጣ ከሆነ በረፍትና በጥሩ መኝታ ልቃለል ይችላል ነገር ግን የምሰማን አንዳንድ ድካሞች በስራ ከመድከም ያለፈ ነው በውስጥ የምሰማን ነገር አለ አለመርካት አለ ስሜታችንን ያደከሙ ስትሬስ የፈጠሩብን ብዙ ነገሮች አሉ ለዚህ ደግሞ መፍትው ቀጥሎ መሮጥ ሳይሆን ማረፍንም ይጠይቃል ጌታ ኢየሱስ ክርስቶስ ለዚህ የሚሆን መፍትሄ ሰጥቶናል መፍትሄው ደግሞ ምንድን ነው ወደ እነኑ እኔ አሳርፋቸዋለሁ ነው ያለው ምናልባት ይህንን ጊዜ እግዚአብሔር የሰጠን ለእኛ እንግዲህ በሚመስል ሳይሆን በማይመስል መልኩ በየስፍራው ካስቀመጠን እንድንቀመጥ እንድንረጋጋ ካደረገን ይህን ጥያቄ መልሰንበትን ብንሄድ በጣም ጥሩ ነው ብዬ አስባለሁ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ጌታ ኢየሱስ ክርስቶስ እንደዚህ ብሎ ተናገረ እናንተ ደካሞች ሸክማችሁ የከበደባችሁ ሁሉ ወደ እኔ ኑ ለነፍሳችሁ ረፍትን ታገኛላችሁ አለ ከዚህ ሀሳብ ውስጥ ጥቂት ነገሮችን ላካፍላችሁ መጀመሪያ መምጣት ያለባቸው ጥሪው የደረሳቸው የተጠሩት ሰዎች እነማን ናቸው የተጠሩት ሸክም የከበደባቸው ሰዎች ናቸው ከብዶብኛል ያለ ሰው በሙሉ ለእረፍት ተጠርቷል ማለት ነው ሸክም የከበደባቸው ሁሉ ይላል ቃሉ አይ እኔ አልከበደብኝም ደህና ነኝ የምል ካለ ምናልባት ይሄ ጥሪ ላይ መለከተው ይችላል ስለዚህ እናንተ ደካሞች ስለምል ድካማቸውን ያወቁ ሁሉ ተጠርተዋል ሁለተኛ ደግሞ ማነው ጠሪው ነው አንድ ተስፋ ቃል ጥንካሬው የሚለካው የተስፋ ቃሉን በሰጠው ሰው ማንነት ላይ የተመረኰዘ ነው የጠራን ጌታ ነው ጌታ ኢየሱስ ክርስቶስ ነው ኑ ያለው ሳራ የአብርሃም ባለቤት በድዋ አርጅታ ነበረ እና እግዚአብሔር አምላክ ደግሞ ለአብርሃም ለሳራ ልጅ እንደሚሰጣቸው ተስፋ ሰጥቷቸዋል ተስፋው እንደዘገየ እነሱም ደግሞ እንዳረጁ ያውቃሉ በተለይ ደግሞ ሳራ በስተመጨረሻ ራሷንም ስታይ ባለቤቷን አብርሃምንም ስታይ እንደው ከዚህ ውስጥ ልጅ ይወጣል ብለ የሚያሳስብ ምንም አይነት ተስፋ ሰጪ ነገር የለም ነገር ግን የጌታ ቃል ስናገር ሳራ ተስፋ የገባው የታመነ እንደሆነ ስላመነች በረታችላል በራሷ አይደለም በአብርሃም አይደለም ነገር ግን ተስፋ የሰጠው ጌታ ያደርገዋል ብላ ስላመነች በእምነቷ በረታ ይችላል እግዚአብሔር ይመስገን ስለዚህ ይህንን ተስፋ የሚሰጠን ጌታ ስለሆነ አደርጋለሁ ያለውን እረፍት ታገኛላችሁ አለ ጌታ ወደ እሱ የመጡትን በሙሉ አሳርፏል እኔም የዚህ እረፍት ተካፋይ ነኝ እመሰክራለሁ ሦስተኛና ደግሞ የመጨረሻው ሀሳብ ለምናችሁ ነው ረፍት ታገኛላችሁ አለ ለነፍሳችሁ ረፍትን ታገኛላችሁ ነው የሚለው ሌላ የሚያሳርፍ ምንም ነገር የለም የበለጠ አንዳንድ ሰዎች ብዙ ገንዘብ ባገኝ አርፋለሁ ያሉ ሰዎች አላረፉም ዝና ባተርፍ አርፋለሁ ያሉ ሰዎች አላረፉም ይሄን ወይም ያን ያሉ ሰዎች አላገ ሌላ ቀርቶ በሃይማኖት መንገድ በጣም ጥረት ያደረጉ ሰዎች አላረፉም እንዲሁም በዚህ ክፍል ማቴዎስ ወንገል ምራፍ 11 በምናይበት ጊዜ ብዙ ሃይማኖተኞች ለምሉ ሰዎች ነው ይሄ መልእክት የመጣው እንዳላረፉ ጌታ ስለሚያውቅ ማለት ነው ለነፍሳችሁ ግን ረፍት ከፈለጋችሁ ወደ ኑ እኔ አሳርፋችኋለሁ ነው ያለው እንግዲህ ስጋ ከደከመ ምናልባት በመኝታ ያርፍ ይሆናል ለነፍስ እረፍት ለካ ነፍሳችንም ድካም አለው ማለት ነው ወይም ድካም አላት ማለት ነው የነፍስ ድካም ምክንያት ዋናው ምንድን ነው ቢባል ኃጢአት ነው የብራውያን ጻፊ እንደገና በብራውያን መጽሐፍ ምዕራፍ 12 ቁጥር ሁለት ላይ ቶሎም የሚከብዳችሁን የኃጢአትን ሸክም አስወግዳችሁ ይላል ኃጢአት በጣም ያደክማል ብዙ ሰዎች በቁጭት በጸጸት ውስጥ ይኖራሉ የማይፈልጉትን ህይወት እየኖሩ በውስጣቸው ደግሞ ያደረጉት ነገር ትክክል እንዳይደለ እያወቁ በጣም ደክሟቸዋል ለዚህ ደግሞ ለውስጥ ድካም ኢየሱስ ክርስቶስ መፍትሄ ነው ይጠረናል እናንተ ደካሞች ሸክማቸው የከበደባችሁ ሁሉ ወደ እኔ ኑ ለነፍሳችሁ ረፍትን ታገኛላችሁ ይላል ከዚህ ከእረፍት ጌታ ጋር መተዋወቅ እንዴት ያለ በረከት ነው ይሄ ጌታ ደግሞ ያሳርፋል ብሎ ለመናገርና ለሌሎች ይህንን የምስራች ለማስተላለፍ መታጨት እንዴት አይነት መባረክ ነው እግዚአብሔር የተባረከ ይሁን እንግዲህ ይህንን ጊዜ ወስደን ይህንን መልእክት የሰማን በሙሉ ለሌሎችም ደግሞ ይህንን የምስራችን እንድታስተላልፉ አደራ ማለት ትፈልጋለሁ እግዚአብሔር ይባርካችሁ